አለ እንትን ለቶማስ ነው ስጦታ ምን አንድ ሰፈፈት ጉኒ የለም አው ዛሬ ታም ወይ ዛሬ ዛሬ እንጃ አላወኩኝም ቀደቀን ይወጣ አ እንዴ ነው አይመጣም አሁን አላወኩኝ ቀን ይወጣ ከዚህ ሁላ ልፋት በኋላ ሁላ ካርቶን መቅደድ በኋላ ከዚህ ሁላ ፕላስተር ወጪ ብዙ ወጪ በኋላ ጋዜጣ ብራም ወጪዎች በኋላ ይሄ ሁላ ነገር አርገን ሊቀር እንግዲህ ቶሚ ያለም ተብለናል እሱ የት ነው ዝጋ ምን ያወራቸው ለደረጃ ከድሩ ትዳራ ይከብዱ ኢሞሽን ነው በስተመጨረሻ ግን በጣም ደስ ይላል ማዘሩ እንግዲህ አስገብታናልሽ ማለት ነው Yes. Wait, should you come to the house? Yes, I'm going to go. Let's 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 go. I'm going to go to the video. አላወከኝማ በፊቴ አያወቁ ባዲሬሽ ደጎስተኛው ነው ይጉበር ነው ያጣፈጠው ይክደ አረየ ለማ ነገረው ምን አይነት አጥ ምን ይሰራለው ምን ማን ያቀ አራ ያ አርከ ደለው እግዲ ሰጦታ ምናም ይዘን ለመተን ነበር ኦኬ ያ ሁለት ስጦታ ነበር እሺ ምን እናርገው አንዴ ነው መፈት ያለብኝ እሺ ተከፍቷል ወይ ማዘር እንደፈለክ ችግር የለም ወይ ማዘር እንደፈለክ ችግር የለም ኦኬ እስቲ በቃ ተፈታ ተፈታ እሺ ፒስ እሺ ያው አንደኛው አይ ወይ አማን ነው አይደል አለሽልኝ እኛማ ሰርፕራይዝ እና ይነገራል እንዴ በቃ ማዘር ለማዘር ይሆናል ግፍት በጣም ተወደው ግፍት ነው ብዙ ጊዜ የተበከው በጣም ተወደው ግፍት ነው እሺ አቢ ወይ ሬዲ ነህ ዝግጁ ነህ ወይ ታያለህ ወይ ያ ቶሚ ወደድካ እንቁላልም ጥላለች እንቁላልም ቆሳይሽ ያው ይሄ ትሬት ነው እሺ ካለገጣፎ ድረስ ነው የመጣ ነው አንተ ለማግኘት ካለገጣፉ እዚህ ጋር አንዱ ሸት ላሳያችሁ ድፍን ያለው ሸት እሺ ሁለተኛው ስጦታ ነው ከጠቅላይው መጥቶለት አ ከጠቅላይ ነው ከጠቅላይ አብይ አመት ካብይ ነው ይሄ እና አጨብጭብ ይከፈታ ይሄ አቡካዶ ቺክን
በጠዋት ጀምረናል። ገና መጀመራችን ነው። አሁን 10 ገደማ የተከልነው ዛሬ ቢያንስ 100 እንተክላለን። በየቦታው ስራችን መትከልነው። ዝናቡም ጥሩ ነው። ተቀበል። ምን ተሰማ? እንዴት ነው? ደስ ብሏል? ምን ተሰማ? እቺ ዶሮ እንግዲህ አትታረድ ማትታረድ ዶሮ ነው ያመጣው። መተቀመጥና ተዚህ የቤት የሳሎን ዶሮ ነው ተፋለ። እዚህ ወርቂቱ ነው ስሙ። ሄኖክ ነው ስሙ። ሄኖክ በቃሽ። በቃ የስጦታ መጠቅለያውን እንግዲህ ወስደናል። ይቅርታ ምንድነው? በጣም ውድ ነው ያወጣው። በስጦታ መጠቅለያውን ወስደናል። እሺ የስጦታ መጠቅለያውን ወስደናል። ውድ ነው የገዛነው። በጣም ይቅርታ። እሺ እናመሰግናለን። መልካም አመት ባት ነው። መልካም ልደት ይሁን። ሻመን ኑርልን። በጣም ነው የምንወድ። እሺ በጣም አመሰግናለሁ። እሺ አባቴ በጣም መልካም እናመሰግናለሁ። ወደ መገናኛ ነው ካለ ገጣፎ ድረስ ነው የመጣ ነው አንተ ለማግኘት። ሆላ አሚጎስ። አይ ያው ምን ተግሮኛል እንዴ? በቃ ወይ ስልክን አስቀምጣለት ይድና ይደውል። ማን ነው ምላው? ስሙን ሄኖክ። ሮም ሄኖክ ነው። በል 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 ይድ ቀጥል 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 ታ ድቴት አይደለም ቀጥል ቀጥል። በቃ እሺ ዶሮዋን ግን ያው ማረዳችልም። እሺ ቶን ሰተና ኮመንት ላይ የሱ ቻናል ላይ ያጣችሁ ዶሮዋ እንዳትታረድ ብላችሁ ጻፉ። የኔ ቻናል ላይ ኮመንት ጻፉ። መፈልጉትን ነገር ማለት ነው። ከፍተኛ ላይክ ያገኘውን እንሰራዋለን ማለት ነው። እንግዲህ ጀማው ቻው።